ሁለት ስትራቴጂዎች ሁለት እየተሰራ ስለሆነ ነው። በተለይ ኦርቶዶክሳዊ ወጣቶችን የሞሰር ትልቅ ነገር እየተሰራ ነው። እኛ ጋር ቤተክርስቲያናችን ማዕከል ገንብታ ወጣቶች መሰብሰብ አቅቷት አይደለም። ግን ታሪክ ማወቅ ከፈለግን ሲጣና ቂርቆስ እንሂድ። ወጣትነታቸውን ትተው ለዚች ሀገር ሳር እየበቀለባቸው በቀን እንኳን ምንም ሳይቀምሱ ለሀገር የሚጸልዩ አባቶች በወጣትነት እድሜያቸው ያሉ አባቶች ገዳማት ላይ ብንሄድ እናያቸዋለን። ቤተክርስቲያናችን እኔ አንዳንድ ያለው እና ምናልባት ስመጥቀስክም ላይ ያስፈልግ ይችላል። ኦርቶዶክሳዊ ወጣትን ለመሳብና ኦርቶዶክሳዊ ወጣትን ለማጥፋት በሚል እንትን ትልቅ የግድንግድ ማተብ እዚህ ጋር ያሳስሩና እኔ ኦርቶዶክስነት ውስጥ ነበርኩኝ እንዲሆንኩኝ እዚህ መጥቼ እንዲሆንኩኝ ይባላል እና ከነዚህ ድራማዎች እንሸወድ የሚል መልእክት ማስተላለፍ እንፈልጋለን። በተለይ ኦርቶዶክሳዊ ወጣቶች እኛ ወጣቶች ነን። አሁን ላይ እሳትና ውሃ ቀርቧል። ቤተክርስቲያናችን ወደ ውሃው እንድንሄድ እያስተማረችን ነው። እኛ ግን በራሳችን ፍቃድ ወደ እሳቱ እየገባን ነው። ስለዚህ ይህንን መልእክት ማስተላለፍ እንፈልጋለን። በወጣት ስም እየተሰራ ያሉ ብዙ ነገሮች አሉ። ይሄ ዛሬ የመጣ ነገር አይደለም። ተሰርቶ እዚህ የደረሰ ነገር ነው። ስለዚህ ቆም ብለን እናስብ። የንክስ ሰሞን ወይ ደግሞ የጥምቀትና የመስቀል ሰሞን ብቻ ክርስቲያን አንሆን። ቤተክርስቲያናችን ሁሉን ነገር አላት። ብዙ ነገር ታስተምራለች። ስለዚህ እሱ ላይ እኛ መልእክታችን እናስተላልፋለን። አማን ትልቅ ርዕሰ ጉዳይ ስለሆነ በዚህ ላይ አንተ ማሳብ ፈልጋለሁ። በተለይ ከወጣቱ ጋር በተያያዘ ምን መሆን አለበት? አዎ ያው ወንድሜ ዴቭ ማስተውታል ይሄን ሀሳብ። አሁን እያየሁ ነው ምን ያለውን ጊዜ ዓለም ወዴት እየሄደች እንደሆነ፣ ግሎባላይዜሽን ምን ያህል እየተቆጣጠረን እንደሆነ እያየን ነው። በዚህ ደግሞ አንዳንዴ ምናምን አለው ከኛ ሌላው እየሰሩ ነው እየቀደሙን ያለ ነው። የኛ ኋላ መቅረት ነው ብዙ ዋጋ እያስከፈለን ያለ ነው። እና በተለይ እንደው ማንኛውም የኦርቶዶክስ ወጣት በቀን ስልኩን ሳይነካ ማይውል የለም፣ ስልኩን ሳያይ የሚውል የለም። እና እንዳልከው በቲክቶክ ላይ በጣም ተጽዕኖ ጭንቅላትን የሚመጡ ንግግሮች የሚወጡ አሉ። ታላላቅ መምህራን፣ ዘማሪያን በሰላሳ ሰከንድ ሰው ህይወቱ እየተቀየረ ያለ ብዙ አለ። ይህንንም ለምሳሌ ባለፈው ወጣትነት መክር ስንል በቲክቶክ የተመሰረተ ትልቅ አለ። እዛ ላይ ያየነው ትልቅ ነገር አለ። ይሁሉ ቅድስት ስላሴ አዳራሽ ይሁሉ ለወጣት ቤተክርስቲያን፣ ይሁሉ ለወጣት ቢሰራ እንግዲህ በትንሽ የተጠራ ነው የሚመጣው። እና ወጣት በቃ ቤተክርስቲያን የሚያስፈልጋት እንዴት ሚዲያው ጠርቶት እንደመጣ አይታል በትንሹ። እና እኛ አልሰራንም ብለን ደግሞ ቁጭ ማለት ከእኔ ምን ይጠበቃል? እኔ አጠገብ ያለውን ጓደኛ ምንድን ነው? እኔ ብዙ ጓደኞቼም ብዙ ሰው ሊያውቅ ይችላል። ምን እየማብረን ስንሄድ ተልጃችን ወጣት እየመጣለ ገዳም ላይ ና እንሄድ ነው፣ የሆነ ቤተክርስቲያን ላይ ና እንሄድ ነው። ብዙውን ጊዜ ይሄ ነው አጠገባችን ያለውን ትተን ነው ቤታችን ረግጠን ወጠን ነው ሌላ ጋር እናስተምር የለንም። ቤታችን ብዙ እምነት የለም ብዙ እንትን። ከዚህ ከቤት ጀመረ ስትወጣ ጓደኛ እያልክ ነው ተጠና። እኛ ለቤተክርስቲያን ምን አይነት ኃላፊነት እየተወጣው ነው? የግድ አውደ ምሕረት ቆመን ስለሰበክን የግድ አውደ ምሕረት ቆመን ስለዘመርን አይደለም አገልግሎት። አንገት ላይ ያለው ማተብ መጠበቅ ራሱ ትልቅ ኃላፊነት። ለምሳሌ ጫት መስቀል አድርጎ ጫት ሲቅም የሚሰደበው እሱ አይደለም፣
ያ ማህተብ አርጎ አንገቱ ላይ ያለው መስቀል ያለው ክርስቶስ ምን ተሰደበ ያለው ያቺ መስቀል ምን ተሰደበች ያለችው እንደው ማለ መመሪያው ለበኩረ ሰባክ የሚለው አንድ ጠጪ አንገቱ ክርጣፍቶ ሰካራ ሞድቆ እዚያ ነሳታለስ ምሳሌ ጣፋይት ይቀበር ተባለ ሞቶ ተገኘ እና አይ ኦርቶዶክስ ነው ሰክሮ ወድቆ በጣጥቶ ነው ሞቶ እንደዚህ እስከምንባል ደረጃ ያደረሰን ምንድነው አንድ የተሰጠን እንደና ይሄ ደግሞ እኛ መገለጫ አይደለም ቤተክርስቲያን አስተምሮታላ ተጋላ ሁሉም ነገር ደረጃ አላትና ወጣቶች በዚህ በተለይ ኢትዮጵያ ኦርቶዶክስ ተዋሕዶ አሁን እንረከባው በየ እንትን ዋለን በየ አዲስ አበባ ወጣ ታቃል እንዴት ህብረት እንዳለ አሁን ትልቅ የሰራው ፕሮግራም ነበር ከባል በፊት አይቷል ወጣት ነበር በ150 ብር የገዛውን የቻይና ልብስ አስቀምጦ ድንግል ማርያም ልብ መኪና ሚያጥቦ ሲቀምበት የሚሉን ቲሸርት አይቷለን ስላላወቀው እንደዛ ያረጋው በያቀው ስለዛ ጥቅስና ስለዛ ስለአድም እንደዛ ያረጋው እንወቅ መጀመር ምንድነው እኛ ያን ነገር ከማረጋች ይሄ ለኔ ምንድነው ሁለ ለምን በትንሽ ነገር ነው እየተወሰደ ያለው ሁሉም ነገር ብዙ ወጣት ላይ እየተሰራ ያለው እኛ ላይ ነው እስቲ ከየትኛው ነው ሁሉም ስታይ ሁሉም ከምንድነው ከኛ ለምን ይፈልጋል ከኛ ለምንድነው ያ ነገር እኔ ነው አይት ሁሉ ይከታተላሉ ኮርቶዶክስ ካኔ ላይ መጣ ይላል ኮርቶዶክስ ኦርቶዶክስ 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 ሁሉም ጋር ለምን ኦርቶዶክስ ኦርቶዶክስ ይጨባለች ንጽህት ስለሆነች ነው ቀጥተኛ ስለሆነች እኮ ነው ስትፈተን በቃ ደስ ይለኝ እውነተኛው ነው እኮ የምትፈተን እና እውነተኛ የማኖትን ያዝ ነው ስለዚህ በየሚዲያው ያለን በየተለያየ ቦታ ያለን ወጣቶች ራሳችንን ወደ ቤተክርስቲያን እንመለስ ወይ ስላስተማርናል ቢያንስ በቃ ክራችንን ሰባቱን ጾም መጾም ሮብ አርብን ቤተክርስቲያናችንን ክብር ማስጠበቅ የንክስ ብቻ ወጣት መሆን ተሰብስበን መዘመር ብቻ አይደለም ቤተክርስቲያናችንን ምንድነው ልንደግፋት የሚገባው ምንድነው ቤተክርስቲያናችን የምትፈልገው ስለምን ጮሃኛ የምትፈልገው የሚለን በምን እናግዛት የሚለውን ነገር ንክስ ላይ እንደምን ደስ ይላል ወጣው ንክስ ላይ አረንጓዴ ብቻ ቀይ በጣም ነው የሚያምረው ህይወታችን ውስጥ ደግሞ እናስገባው ለምን በስጋ ደግሞ ታተመን አናገባም ለምን በስጋ ደግሞ አንታተምም ብዙ ጊዜ አጥያተ ለምን ደግሞ አትቀርቦ ሲባል አረ ነገ አጥያ ያሰራል ነገ ሞት አለን ብለን ነው እንደምንለው ይሄኛው እስከዚህ ድረስ ነው ነገ አጥያ ታልሰራም ብለን ምን አንቆም ብዙ ሰው ለምን እኔ ማውጣውን እንዴ አጥያ ተሰራኩ ነገ ይላል አጥያ ታልሰራም ለምን አልቆም አንደምና አሁን ጊዜው ደግሞ አይታል ጣም የከፋ ጊዜ ነው መኖር ማያስነኝ ጊዜ ነው ብዙ በኢትዮጵያ እየደረሰ ያለውን እያየን ነው ይሄን ደግሞ በዚህ ዘመን ላይ ወደ ክርስቶስ ተጠግቶ የክርስቶስን ቃል አውቆ ስላላወቅን እኮ ነው እንጂ ልቦለድ ያስጥላል ቤተክርስቲያን ማንኛውንም ነገር ክርስቶስ ሲገረፍ የነበረውን ታሪክ ስታነብ የአዳም ህይወት ታሪክ ስታነብ ራሱ ትገባለህ ሳታስበውና ቤተክርስቲያናችን ገና ብዙ ሀብት አላት በየገዳማቱ ስንሰማ ስናይና በጣም ብዙ አላት ሚዲያው ምንጠቀም ነው በተለይ ቲክቶክ ላይ የተለያየ ፌስቡክ ላይ ምንጠቀም ዝም ብለን ማየት ሳይሆን እንተግብረው ብዙ መቀየር የሚፈልጉ አሉ ግን ከዛ እንዴት መውጣት የሚቸግራቸው አሉና ከእግዚአብሔር ጋር በንስሐ ተገናኝተን በጾም በጸሎት ተገናኝተን ሁሉን 16 ላይ ካየ ሁሉ ወሪያችን እነሱ ሁሉ ማይገባይ ግን እምነት 16 ቀን ነው ያደረገው የጾም ብቻ ከዛ በኋላ የሚለውን ነገር ካሰብን ወጣትነታችን በጣም ያምራል በወጣትነት ጊዜ እግዚአብሔርን ፈጣሪን አስብ ነውና ወደቀን በኋላ ከሄደንማ ምን ጥቅም አለው ግን ወጣት ይያለን ጉልበት ኃይል ለእግዚአብሔር ነው ማለት በጣም ትልቅ መልእክት ነው ምናልባት እኛ አንድ ፊልማችን ለዩቶራውያን ፊልም ላይ አንድ የተጠቀም ነው እንትን ነበር መምራሽና ፍቀበደ የሚሆነ መጻፍ ላይ ሆነ ጊዜ ተከሳርቦት ነበርና ያገሪ ሰው ውሻ ሲያላዝን ሰው ሊሞት ነው ይላል እኔ ሊሞት ነው ግን አይልም ነገ እንደሚሞት አውቆ ዛሬው ቁብ እንትን እድር ይገባል ግን ከሞት በኋላ ስላለው ህይወት ነገ እንደሚኖረው ምንም ተስፋ የለንም በቃ እምናሱ ስለመብላት ስለመሞት መሬቱስ በመግባት ሰው ስለመቅበር እኛ እነዚህ ነገሮች ነው እናስበው ይሄን ላይ ተዘጋጅተን ነው ቆም እንገባው ግን ሁሉ ነገር አሸንፎ በመንግስቱ ራሾች እንድንሆን የሚያስገኘን ንሳን ስንቶቻችን ነን ወደዛ ስምን ይሄደው እዚህ ላይ በጣም ትልቅ መሰራት ያለበት ይመስለኛል ቀደም እንዳልኩ ነው መምህሮቻችንም እዚህ ጋር በቃ አንዳንዴ ፕላትፎርሙ ከዘመኑ ጋር መጥቷል ስለዚህ ወደዚህ ፕላትፎርም ብዙዎችን መያዝ እንችላለንና እዚህ ላይ በጣም ተጽዕኖ ቢሰጥ የሚል መልእክት አለ ፋሲል ዮዳን ተልምጣ እንግዲህ ያው ወጣት ነህ ተማሪ ነህ አሁን ላይ ጓደኞች ብዙ እንግዲህ ታቃጫው አለ ምን ኤጅ ላይ እንዳሉና ምን ታስተላልፈላችሁ አደረ እነሱስ
ወንድሞቼ እንዳሉት እንግዲህ በጉብዝና ወራት ፈጣሪን አስብ ነው። እኛ በቤተክርስቲያን ውስጥ ይያልን ብዙ ፈተናዎች ይደራረቡብናል። ብዙ ፈተናዎች በሚደራረቡብን ግን ከቀጥር ግቢ መውጣት የለብንም። ከቤተክርስቲያን ከቅፋ መውጣት የለብንም። ውስጣውን ፈተናዎችን መቋቋም ነው ያለብን እንጂ በሆነ ነገር ባጋጠመን ጊዜ መሸሽ አይገባን ማለት ነው። ለጊዜ ወደ ቤተክርስቲያን ስንሄድ እንግዲህ ሶስት አይነት ሰው አይነቶች አሉ። ወደ ቤተክርስቲያን በሚሄድበት አንደኛው ብርጭቆ በሞላ ውሃ ውስጥ ይሞላል። ለምሳሌ በዚህ ብርጭቆ ውሃ ሙሉ ቢሆን ቢፈስበት ስለሞላ አንዴ ስለሞላ ምንድነው ሊይዝ አይችልም። ስለዚህ እኛ ወደ ቤተክርስቲያን በምንሄድበት ጊዜ እኔ አውቃለሁ ብለን መሄድ የለብንም። እኔ በደንብ አውቃለሁ ብዬ ራሴን ከፍ ከፍ እያደረኩ መሄድ የለብኝም። ስለዚህ እዛ የእግዚአብሔር ቃል ቢነገረኝ ምን አደርገዋለሁ ማለት ነው? አልይዘው ማለት ነው፣ አፈሰዋለሁ ማለት ነው፣ ልክ በውሃ እንደተሞላው ብርጭቆ። ሁለተኛው ደግሞ ግማሽ ሆኖ ነው፣ ግማሹን እንሰማለን፣ ግማሹን ደግሞ ከቤተክርስቲያን እንደወጣ እንረሳዋለን። የእግዚአብሔር ቃል እኛ መሄድ ያለብን እንግዲህ ክርስቲያኖች እንደ ባዶ ብርጭቆ ሆነን ነው ማለት ነው። ወደ ቤተክርስቲያን በምንሄድበት ሰዓት ጊዜ ሆነን መሄድ ያለብን የእግዚአብሔር ቃል በምንሰማ ሁሌ በየቀኑ አዲስ ነው የእግዚአብሔር ቃል። ያን ጊዜ የሚነገርን ነገር በደንብ እንሰማለን፣ የሰማነውን ደግሞ ወደ ተግባር እንቀይራለን ማለት ነው። በዛም ደግሞ የአማረ ፍሬ እንግዲህ በአራቱ መሬት የተዘሩትን በመንገድ የተዘራው በእሾክ ላይ የተሰሩት ጌታችን በምሳሌ ሲያስተምር የነበሩት አለ። እኛ እንግዲህ በመልካም ፍሬ የተዘራውነን ደግሞ በወጣትነታችን ፈጣሪያችን እናስበን 30፣ 50፣ 60 ፍሬ እንድናፈራ የአምላካችን ፈቃድ ይሆንልን። በጣም ትልቅ መልእክት ነው። በቃ ቤተክርስቲያናችን እንደዚህ አይነት ወጣቶች እንደዚህ አይነት በጣም ብዙ ነገሮችን የሚያስተምሩ ወጣቶች አሉ። እኛ ወጣቶች ወደፊት መውጣት አለብን። እኛ ተኝተን ነው ብዙዎቻችን እንግዲህ ከጎናችን እየተወሰዱ ያሉት እና በዚህ ላይ ያው ዛሬ ቁጭ ብለን እንድናወራበት ያሰብኩትም አንዱ ትልቁ ምክንያት ይሄ ነው። በተለይ ወጣቶች፣ እኛ ወጣቶች ምን ላይ ነው ያለ ነው? የት ነው ያለ ነው? በእኛ ስም ምን እየተሰራ ነው? ምን አይነት ስትራቴጂዎች እየተሰሩ ይህችን ቤተክርስቲያን ለማጥፋት ብዙ አይነት መንገዶች መጥተዋል ከበፊት ጀምሮ። አሁን ላይም ቅርጹን ቀይሮ በብዙ አይነት መንገዶች ይመጣሉ። ለዚህ ግን እጃችንን እንዳሰጥ ወጣቶች በተለይ ለምን ለጥፋትም ለልማትም ቅርብ የሆነ እኛ ስለሆነ ምናየው እንዳልከው ምናየው ነገር ስላለ ቤተክርስቲያናችን ደግሞ ይሄ ብዙ ጊዜ ካየ አንዳንዴ ከእናመጣጡ ተቀብለን ነው ሁሉንም ሲያቅ ራሱ ሁሉንም ይተዋል። ብዙ ጊዜ ቤተክርስቲያናችን አብሮ ይመጣል። ምንድን ነው አንተ ጸጉረው ነው እንዴ? እንደዚህ ባለፈው ትልቅ ንቅሰ ሬሰን የሚካሄድ ብዙ አለማ ያሉ ቲክቶከሮችን ይዤ መጥቼ ነበር ንቅሰ ላይ እና ካሜራ ነው ይቀር ምንድነው ድንጋጤ ወጥቶ ይሄ ነገር በጣም ብዙ ነው እየገፋን ያለው። ከነ ምናምን ቤተክርስቲያን ኃጢአተኛ ነው የምትቀበለው። ተቀብለን ስናራግፍ ነው ወጣት የምንሰጠው። እና ኢየሱስ ክርስቶስ እኮ የመጣው ለንጹሃን እኮ አይደለ ለኃጢአተኞች። በዚህ ማሰብ አለብን። አሁን ለምሳሌ ከብዙ ማየው አለ ጉባኤ ላይ አሁን እንደዚህ ከማንቂያ ደውል ላይ አገልግሎት ላይ በተለይ በጣም የማይመጣ ምን የእልፍ አላፍ ወጣት የለም። ታዝናለህ ምን አይነት ህይወት ውስጥ እንደሚኖር። ይህን ሁላ አዝኖ የሰው ይኖራል ትላለህ። በቃ ያ ቃል ገብቶ እንደው ለደቂቃ ሲያወራ ስልክ ደውሎ ሲያወራ ከዛ ህይወት ላይ የእግዚአብሔር ቃል ሲለውጦ ታያለህ። በኩራት አንድ ላናግረዋለች ነገረችው እንደዚህ አምስት ይሄ ትምህርት በቃ ለእኔ የሆነ ነገር ነው። ይሄ ቃል ውስጥ የገባው እኔ ልጄ እንደምንም ብዬ እንትን አሳድገው እኛ አንድ ለካ መቀነሰው አንድ ቤተክርስቲያንን ትልቅ ቦታ የሚደርስ ነው ብላ በጣም ብዙ የምናየው ለውጦች አሉ። ብዙ ጊዜ ዳር ሆነን ወቃሽ እየሆን ያለ ነው። ከእኛ ምን ሰራን አንልም። ብዙ አይታ ዳር ላይ እያየን ነው። ዙሪያ ሆነ እየወጡ ያሉትን ደግሞ ከምንወቅስ የምንወቅስበትን ወስደን መስራት እንችላለን። ሚዲያዎችን ተጠቅመን መስራት እንችላለን። ለዚህ ቤተ ክርስቲያን ላይ በአሁኑ ሰዓት አለን የሚል ራሱ ሲመጣ ወቃሽ ነው እየበዛ ያለው እና ወጣት እየጠፋ ነው። እኛ ከምናየው በላይ ጥምቀት ላይ የምናየው እንዳይመስል፣ ደመራ ላይ የምናየው እንዳይመስል። ይሄ አሁን ባለፈው የጥምቀት ላይ በጣም ትልቅ ስራ ተሰርቶ ነው። በማንቂያ ሊሆን ሰው እንደጠጣ በየደግሩ በቃ እንደ ግዝት እየተደረገ ነው የመጣው ለውጥ። እንዲሁም ደግሞ ጁስ ቤት አደረግ ነው ያለዋል። መጠጥ ቤታችን ግን ከአንድ ቀን ከአንድ ሰሞን መዝለል አለበት ያ ነገር። ይሄ ጊዜያዊ ሳይሆን ቋሚ ይሆናል። ቋሚ ነገር ወጣትን ለቤተክርስቲያን የምትሰጠው እንዲህ ቋሚ ሲሆን ነው። እና በተለይ ዳር ላይ ሆነን የምንወቅስ ማበረታታት ነው ያለብን። አሁን አንተ በቃ ላይ ስትሰራ ብዙ ያለው እንዲ ሻሸመኔ ሄድ ለምንድን ነው አንተ ከዛ አንተ የምትለው
ከዛ ቢያንስ ቤተክርስቲያን ለማዘመን ባንድ ያለ ውስጥ እሳት ነው ዳር ለሆነ ግን አይም አይሆን ይሄም አይጠቅም ብትል ምን ጥቅም አለው ግን ደፍረ ገብተ ነው እግዚአብሔር ያለቀነ ሁሉም ነገር መስመር ይዞ ሲስተካከል ሰው በጣም ብዙ የዳነ እየተማረ በእኛ እንኳን ጣቅርነን የሚያጠው እንተና በጣም በህይወት የተናገረ የማልጠበው በጣም ትልቅ ምን ያህል እየተሰራ እንደሆነና እንግዲህ ዳር ላይ ወቃሽ ከመንሆን እንስራ እናበረታታ እኔ ንጹህ አይደለም አንተ ሰራ ንጹህ አይደለም ሁሉም ሰው ነኝ እኔ አጠፋለሁ ግን ቀደም ብለናል በደንብ ብለናል እሱን ነገር ዳር ላይ ከመንወክስ ዋካቹ አንድ ላይ ሆነን ተባብረን ይሄን ወጣት እንታደገው ወጣትን ለቤተክርስቲያን የሚል በ2014 ወጣትን ለቤተክርስቲያን ነው መስጠት ያለብን ሁላችንም መምህሩም ማመኑም ሁላችንም ያለን ብዙ አሶስ ውስጥ ያሉ ወጣቶችን እንመለስ ነው መልካም ወጣት ደግሞ መፍሪያውን ቤተክርስቲያን ነች ደግሞ አዎ ያፈራች ምንም ማንከደው ማለት ነው አንዳንዴ ውጭ ሆነን ቤተክርስቲያን እንዲነች እንላለን ቤተክርስቲያን ገብቶ እኮ ያቀም ያሶስ ለቤተክርስቲያን እንደዚህ የሚናገረውና ያው ከኛም ይተበቃል እኛ ተገባችን ያለውን ሰው ይስበን ካልወሰድን ነገ ሲሄድ ስናይ ደግሞ እንዲሆነ ከምንል እኛም ነገ ሜዳችን አንቀርም ስለዚህ ከኛንም ይጀምሩ በጣም ትልቅ መልእክት ነው ውዴት ያርት ሚዲያ ቤተሰቦች በድጋሚ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋግራችሁ 2014 ላይ እንገኛለን አመቱ የሰላም የፍቅር እንዲሆንላችሁ በድጋሚ እንመኛለን ቻናላችን ኢትያርት ሚዲያ ነው እኔም ኒሃል ቢንቲ ነኝ ቻናሉን ሰብስክራይብ ማድረግ እንዲሁም ምንለቃችሁ ቪዲዮዎች ሁሉ ጊዜ እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ በተለይ ወጣቶች ላይ እኛም ትልቅ እቅድ ይዘን በ2014 በጣም ሰፋፊ ፕሮግራሞችን ከዚህ ከኢትያርት ሚዲያ ስቱዲዮ ከተለያዩ ቦታዎች ወደ እናንተ ማድረሳችንን እንቀጥላለን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አደረሳችሁ። መጪው አዲስ ዓመት የሰላም የፍቅር ያንድነት የመተሳሰብ እንዲሁም ሀገራችን ኢትዮጵያ ሰላም ምትሆንበት ያደርግልን አሜን አንቺን ያዘሰው ምን ይጎልበታ በመልጃሽ በረከት ቤቱ ሞልቶለታል ዝር ምክር ባይኖረው ወተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ ሁሉም ይሸፈናል በረድኤትሽ ጥላ አንቺን የያዘ ሰው ምን ይጎልበታል በምልጃሽ በረከት ቤቱ ሞልቶለታል ዝር ምክር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ ሁሉም ይሸፈናል በረድኤትሽ ጥላ በረከትሽ ብዙ የደናግል ገንዘብ የመስኪናን እናት የሩቡን ቀለብ ለሁሉ መጋቢ ጸጋሽ የማይጎድል ስምሽ ጥዑም ምግብ ከረሃብ የሚያስጥል ስምሽ ጥዑም ምግብ ከረሃብ የሚያስጥል አንቺን የያዘ ሰው ምን ይጎልበታል በምልጃሽ በረከት ቤቱ ሞልቶለታል ዝር ምክር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ ሁሉም ይሸፈናል በረድኤትሽ ጥላ አንቺ ብትመጪ ከምስኪኗ ቤቴ እንደምትመጪ እናት በዛልኝ አሰቴ የአዲስ ኪዳን ቁርባን ወንበር ጠረጴዛ ጽድቅን አሸተትሽ የሕይወትሽን መዓዛ ጽድቅን አሸተትሽ የሕይወትሽን መዓዛ
አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር ምክር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። ልቤ ተጠራጥሮ ኪዳንሽን ካልከዳ ልመናም አልወርድም አልይዝም አትፎደ። ሁሉን የመለሽ መመገብ ታውቂያለሽ። ብዝቆት የማያልቅ ጸጋና ሀብታለሽ። ብዝቆት የማያልቅ ጸጋና ሀብታለሽ። አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር ምክር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። የእግዚአብሔር ማረፊያ ኮረባ ቤት ዋሻ፣ የሕይወት ውሃ ምንጭ፣ የግግ መፍሰሻ፣ ነበልባል ተዋሕዶ ሙሴ አንቺን አይቷል። ጫማውን አውልቆ ከፊትሽ ተደፍቷል። ጫማውን አውልቆ ከፊትሽ ተደፍቷል። አንቺን የያዘ ሰው ምን ይጎልበታል? በምልጃሽ በረከት ቤቱ ሞልቶለታል። ዘር ምክር ባይኖረው ጎተራው ባይሞላ ሁሉም ይሸፈናል በረድኤትሽ ጥላ። ሁሉም ይሸፈናል በረድኤትሽ ጥላ። እዚህ መታችሁ እዚህ ስቱዲዮ መታችሁ ከኛ ጋር ጥሩ ቆይታ ስላደረጋችሁ በመጀመሪያ አመሰግናለሁ። ግን ኢቲአርት ምን አሰበን እንግዲህ ፕሮዲሰሮቻችን ስለሽም አቤልም ባዶ እጃቸውን ከሚመጡ ኢቲአርት መጥቶ እንግዲህ ባዶ እጁን ይወጣ የለም ብሎ የሆነ ነገር አዘጋጁላችሁ። እኛ ምንም አላየሁም። እስቲ አብረን እናየዋለን። እዚህ ይሄ ለዲያቆና ማን ነው? ምን እንደሆነ አላውቅም። እስቲ ይከፈትና እንየው መጀመሪያ። ይሄንን ውስጥ አዋቂ ነው የሚያዘጋጀው። እንግዲህ ለመላኩ ያለህን ክብር ስለሚያውቁ እንግዲህ ኢቲአርት ሚዲያ ይሄንን አዘጋጅቶላችኋል። ዴቭ እንግዲህ ከሁለት አንዱ እንግዲህ እኔ ወስድ እንግዲህ እመብዙሃን የሁላችን እናት ያለ ምክንያት አይደለም የተሰጠ። አደራ እየሰጠን ነው። ፋሲሎ እንግዲህ ይህንን ምን ያወስድኛም እውነት በጣም ክብረት ይስጠኛል። እንግዲህ ያው እኛ ምንድነው አላማችን ከስጦታ ባለፈ ምንድነው ነገም የምንቀጥላቸው ፕሮግራሞች ይኖራሉ። በተለይ በማህበራዊ ሚዲያ ላይ ያሉ ወጣቶችን ለሌላው አርአያ የሚሆኑ ስለሆኑ እነሱን እየጠራን ብዙ ፕሮግራሞችን እንሰራለን የሚል እቀዳለን። 2014 ላይ ነለነው የተወሰኑ ነገሮች አንስተናል። እንግዲህ ሰዓት ባይገደበን በጣም ብዙ ነገሮችን አንስተን እናወራለን እና ቀጣይ ላይ በደንብ እንደምንገናኝ ተስፋ እናደርጋለን። በተለይም ብቻ ለብቻ ተገናኝተን ብዙ ነገሮችን እናወራለን ብለን ተስፋ እናደርጋለን። እስቲ ዴቭ በመጨረሻ ማስተላለፍ ፈልገው ነገር ካለ እድሉ ልስጥህ። በመጨረሻ ማስተላለፍ የምፈልገው ነገር
ያው ማለት ቀደም ላይ እንዳልኩት ነው የተዋህዶ ወጣቶች እንንቃ ነው ሁላችንም በቃ በእኔ እጃላችሁ ብዙ ወጣቶች አለን በሚሊዮን የሚቆጠሩ የተዋህዶ ልጅ አለ ግን እየሰራን አይደለም እንንቃ እንንቃና ማለት እኛ እግዚአብሔር የድንግል ልጅ ክርስቶስ የእድሜ ጸጋውን ቢሰጠን ከ90 ከ80 ዓመት በላይ አንኖርም እዚህ ምድር ላይ አብዛኛውን ኑሯችን የምንኖረው በሰማይ ቤት ነው ወይ በደስታ ወይ ደግሞ በግስቁልና ይህንን ነገር በማሰብ እዚች ለትንሹ አድሜያችን ከ80 ከ90 ዓመት ለማይበልጠው በሞት ለሚቋጨው ህይወታችን እየተጋን ሰማያዊ ህይወታችን የረሳን ብዙ ወጣቶች አለን የፈለገ ነገር ቢኖር ይህንን ሰማያዊ የምናገኘው እውነተኛው የድንግል ልጅ ክርስቶስ በሚገኝባት እዚች እምዬ ተዋህዶ ቤተክርስቲያን ውስጥ ብቻ ነው ባለማወቅ በስህተት እንዲሁም ደግሞ የተለያዩ ጥቅሞችን ለማግኘት በሚባል በተለያየ ቦታ የተበተኑ ብዙ ልጆች አለን እንደነዛ እንዳንሆን በቃ እንንቃና ተዋህዶ ቤተክርስቲያን እንወቃት እንሂድባት ያኔ መቼም አንወጣ ይህን ነው የምፈልገው በመጨረሻም እግዚአብሔር ያክብርልኝ አክብራችሁ እዚህ ጋር ጠርታችሁ እንደዚህ አይነት ንግግሮች እንድንመላለስ ስላደረጋችሁ እግዚአብሔር ያክብርልኝ መብራን ወገስቱ ናችሁ ሁላችሁ አሜን እናመሰግናለን በድጋሚ ለመላው እንግዲህ ቤተሰቦችም ላንተም እንኳን ለ2014 በሰላም አደረሰ እንኳን አደረሳችሁ ሁላችሁ እንኳን አደረሰ አማን ወደ አንተ ልምጣ እሺ መጀመሪያ ይሄን ሁሉ አደረገ ለሃያሉ ለሉል እግዚአብሔር እናትና ለልጁ ክብር መስጋና ይግባቸው እንደዚሁም ስለስምና በጣም ስሙን መጥራትን በይ ስለሚመጣ እኔ ልጅነት ያባት ለሆነው ሁሉ ነገሬ እኔ ሳስብስ የሚቀድምልኝ ሊቀ መላእክቱ ቅዱስ ሚካኤል ደብረ መግቢ በተለይ ሁሌ ስነግረው ማያሳፍረኝ እኔ አባት ታላቅ አባት ይዤ ምንም አልፈራ ቃላትም ያጥረኛል እሱን መጥራበት ለዚህ ሁሉ ክብርና ሞገስ የሾመኝ ታላቅ አባቴ ነው እንዴት እንደማወራ ማላቀም ስለሱና ሁሉ ነገሬ ነው ዘመኔ ሁሉ በቤቱ ይፈጸምልኝ በሱ ይስር ሁሌ ማረገው ሁሌ ምለው ነው በሱ ቤት እንዳለ ዘመኔ ሁሉ ባንተ ቤት ይለቅ እና ለቅዱስ ሚካኤል ለሊቀ መላእክት ቅዱስ ሚካኤል ምን እንደምን ማላቀምና ለአባቴ ክብርና ምስጋና ይግባው ከዚህ በመቀጠል ለእናቶቼ ለእናቴ ለአባቴ ያው ይሄንን ለሚያዩ ሁለት አባት ያለኝ ትልቅ ብዙ እናትና አባት ያሉኝና ለነሱ እንኳን አደረሳችሁ ላለው እንደዚህም ደግሞ በትምህርትም የኮታኮተ አገልግሎትም እየወሰደ እዚህ ላደረሰኝ ለበኩረ ሰባኪያን መምህር ምረት አባሰፋ እንኳን አደረሰ ላለው ብዙ ናቸው ለወንድሜ ቢንዬ ኪራ ኪሩቤል እንደዚህ በጣም ልዩ ክብርና መስጋና ያለኝ እንኳን አደረሳችሁ ላለው እኔን ለምታቆኝ ሁሉ ለማቃችሁ በዙሪያ ላላችሁ ለዚህ መድረሴ ምክንያት ሆናችሁ ሁሉ እና ዜብ ላናኔ አላዛሪያ እግዚአብሔር ባያላችሁ በትሁሉ ሰላም ይስጣችሁ ባገሩ ጽቦች ለምትገኙ እንደዚህም ደግሞ ይሄንን ፕሮግራም ለጋበዘኝ ሁሉንም ሰለው እሺ ለሚታዘዘው ለምን ያህል ለስለሺ እንደዚህ ለኢቲአርት ሚዲያ አባላት በሙሉ ከልቤ ነው እግዚአብሔር በሚያቆሩ መመኝ ለዚህ ሚዲያ መመኘው እግዚአብሔር ትልቅ ቦታውንም በጸጋ ላይ ጸጋ በክብር ላይ ክብር የምታስቡን ትልልቅ ሰዎች አቃሉ እግዚአብሔር እነሱን ያሳካልን አሁንም ትልቅ ላይ እግዚአብሔር ትልቅ ቦታ ያድረሰ እንደዚህ ለጓደኞች በዚህ ቲክቶክ ላይ ላሉት ለሁሉ በመላው ኢትዮጵያ ላሉ ለኢትዮጵያ ኦርቶዶክስ ተዋህዶ ወጣቶች በሙሉ ስለዚህ ቤተክርስቲያን ድምጽ ይሆኑ ስለዚህ ቤተክርስቲያን የታሰሩ ስለዚህ ቤተክርስቲያን አሁንም ድረስ ችግርና መከራ እየተቀበላሉ ብዙ ማቃቸዋሉ ለእናንተም ሁሉም ቀን ያለው እግዚአብሔር ከዚህ ቀን አስወጥቶ ቤተክርስቲያናችን ጨዋችሁ ብዙ ነገር ደርሷል እግዚአብሔር ቀን ያለው እናያችሁ ቀን እስክደርስ አብረን እንደሰታለን ለሁላችሁም ግን 2014 የሰላም የጤና የደስታ በተለይ ለሀገሬ ለኢትዮጵያ መመኝላት በአንድነት ሆነን በተለያዩ ክፍለ ሀገር የሚነሳው ነገር ደም የሚፈሰው ነገር ያስተማመን የደስታ ዘመን እንዲሆን መልእክት የማስተላልፈው በእያላችሁበት ሰላማችሁ ይብዛ የደስታ ዘመን ይሁን አሜን ፋሲካ ደንታ አሻ መሰከናልኝ እንቁጣታ ሲመጣ አዲስ አመት ሲመጣ
ብዙ ነገር ሊለወጥ የሚገቡ ነገሮች አሉ። እንግዲህ እንቁጣጣሽን ሳላነሳ ማለፍ ማፈልገው ነገር ቢኖር የቃሉ ትርጉም እንግዲህ እንቁጣጣሽ ማለት ጠቢቡ ሰለሞን ንግስት ሳባ ኢትዮጵያውያን ንግስት ሳባ የጠቢቡ ሰለሞን ዝና ሰምታ ወደ እስራኤል ሂዳ በመተመለስበት ጊዜ እንቁ ለጣትሽ አላት። እንግዲህ እንቁ አሰርቶ ለጣቷ ቀለበት አበጀላት ማለት ነው። እንግዲህ በመጽሐፈ ሄኖክም ወራት መቀየሩን እንዴት እንደምናውቅ ሲባል ፀሐይ፣ ከዋክብት፣ ጨረቃ እንግዲህ በዚህ በጳጉሜ ወር ነው ውደታቸውን የሚጨርሱት። ውደታቸውን በሚጨርሱበት ሴት ጊዜ የአመታቸውን ውደታቸውን የሚጨርሱት በዚህ በጳጉሜ ወርስ በመሆኑ ልክ መስከረም አንድ ላይ የእንቁጣጣሽ ክብረ በዓል ይከበራል ማለት ነው። ስለዚህ እንቁጣጣሽ ስናከብር እንዴት በየት መንፈስ ነው የምናከብረው? እንግዲህ የታረዙትን በማብላት የተጣላነውም ሰው ካለ ደግሞ በመታረቅ ወደ ቤተክርስቲያን በመሄድ ከቤተክርስቲያን ርቀን ከምንገኝ ከሆነ ወደ ደጇ መቅረብ አለብን ማለት ነው። እንግዲህ ሰላም፣ ፍቅር፣ አንድነት ለሀገራችን እያልኩኝ በዚሁም ደግሞ ሳላመሰግን ባል ፍቅር የሚለኝ ነገር አለ። እንግዲህ ሁለት እናቶች አሉኝ። የመጀመሪያ ዘርፌ አብተው እና አረጋሽ ማመስገን እፈልጋለሁ። እንዲሁም ደግሞ እናትም እና አባት መሆኑ ከጎኔ ሁሌ የማይለየኝ አባት አለኝ፣ አቶ ዘውዱ ዮሱፍ። እሱንም ደግሞ ለማመስገን እንኳን አደረሰ ለማለት እወዳለኝ። እንዲሁም ኦርቶዶክስ ተከታይ እምነት ያልሆናችሁም ለሁሉም ለሆኑትም ኢትዮጵያውያን ለሆኑ በዚህ ምድር እዚች ላይ የሚገኙ ከሀገርም ውጭ የሚገኙ ሁሉ መላ ክርስቲያናዊ ኦርቶዶክሳውያንም ጨምሮ እንኳን አደረሳችሁ ለማለት እወዳለኝ። የአዲሱ ዓመት እንግዲህ ከኃጢአት ወጥተን ወደ ንስሐ የምንቀርብበት ያድርግልን። እንግዲህ ለስጋ ነፍሳችን እቅድ እንደምናወጣ እንዲሳካልን ሁሉ ደግሞ አዲስ ዓመቱ እንደመምጣቱ እኛም ደግሞ እቅድ ማውጣት አለብን ማለት ነው። ለአዲሱ ዓመት እንግዲህ ከክቡር ቅዱስ ክቡር ቅዱስ ስጋውና ደሙን ለመካፈል ለመቀበል መዘጋጀት አለብን። እኛም ደግሞ በእቅዳችን 2014 መቀበል ይገባናል ማለት ነው። እንግዲህ እኛም በዚሁ አጋጣሚ እንኳን አደረሳችሁ ማለት እንፈልጋለን። ውድ የቲያርተ ሚዲያ ቤተሰቦች፣ እንዲሁም ይህንን በዓል ለምታከብሩ በሙሉ ኢትዮጵያውያን፣ ኤርትራውያን፣ የኢትዮጵያን አዲስ ዘመን የምታከብሩ በሙሉ እንኳን ለአዲሱ ዓመት በሰላም በጤና አደረሳችሁ ለማለት እንፈልጋለን። በ2014 እንግዲህ እንደ 2013 በሀገራችን ደም የማይፈስበት በደም ቦታ ውሃ የሚፈስበት ዓመት እንዲያደርግልን የምሕረት ዓመት እንዲያደርግልን እንመኛለን። እዚህ መታችሁ ይህን የመሰለ ቆይታ ሰዓት ባይገድበን በጣም ብዙ ነገሮችን እንጫወት ነበር። ይህን የመሰለ ቆይታ ስላደረጋችሁ ሶስታችን እጅግ አድርጌ አመሰግናለሁ። እኔም ኒሃል በንቲ፣ ስለሺ ዋለ፣ አቤል ኃይሉ እንዲሁም ሜሪ እንግዲህ በዓሉን በዓል በማስመስፈል ጨስጨስ እያደረገች ቡናውንም ሁሉ ነገር እያቀረበችልን እዚህ ያደርሳናለች። ፕሮግራማችን ከመዝጋታችን በፊት እንግዲህ አማን የቀረበውን ዳቦ ተባረክልናል ማለት ነው። እንግዲህ ውድ የቲያርተ ሚዲያ ቤተሰቦች ልዩ የበዓል ቆይታ ከእናንተ ጋር አድርገን ነበር። እንግዲህ እዚህ መጥተው እንግዲህ ሁሉም የቅዱስ ቤተክርስቲያናችን ልጆች ናቸው። እዚህ መጥተን ዝም ብለን እንወጣ መጨረሻ ፕሮግራማችንን በዝማሬ ብዘጋውን ይመስላችኋል? ጀምረን ፕሮግራማችንን እንዘጋለን። ብዙ ጊዜ መዝሙሮችን እንትን በማለት ዴቭ አለና፣ ዴቭ እንግዲህ እዚህ ከመጣ ካይቀር ቲክቶክ ላይ ብዙ ዝማሪዎችን እያቀረብክ እንደሆነ እናውቃለን። የቲያርተ ሚዲያ መጥተው ደግሞ እንግዲህ ሳያቀርብ የሚወጣ የለም። ያው እኔ ቲክቶክ ጋር ብዙ ጊዜ በድምፅ አይደለም የዘማሪዎችን እየቆረጥ የዘማሪዎችን ነው የምሰራው። ስለዚህ ዛሬ በድምፅ ልዘምር ነው የግድ ነው። እሺ፣ ድንግል እናታችን ጸጋን የተሞላሽ እያልን ሁላችን አብረን እንዘምራለን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምኜ በእናታችን በቅድስት ድንግል ማርያም ምልጃ በቅዱሳን በጻድቃን በሰማዕታት በቅዱሳን መላእክት ምልጃና ተራዳኢነት እያመንኩ እዘምራለሁ። በዚህ አጋጣሚ ዘማሪ
ያቆን አቤል መክብብ እኔ በጣም ነው የምወደው። ስለዚህ እሱን ዝማሬ ልዘምር። እሺ ደስ ይላል። ድንግልናታችን ጸጋን ተመላሽ በመሃል እጆችሽ መለኮትን ያዝ እጹብ ነው ድንቅ ነው በላይ ከአይምሮ ልብንም ያስገር የማርያም ተፈጥሮ እጹብ ነው ድንቅ ነው በላይ ከአይምሮ ልብንም ያስገር የማርያም ተፈጥሮ ክብርን የተመላች ያላት ቅድስና በመቅደስ ያደገች ታናሽ ብላቴና ከቶ እንዲቻለች መለኮት እሳቱ እንዴት ወሰነች ስፋት ርቀቱ ድንግልናታችን ጸጋን ተመላሽ በመሃል እጆችሽ መለኮትን ያዝ እጹብ ነው ድንቅ ነው በላይ ከአይምሮ ልብንም ያስገር የማርያም ተፈጥሮ እጹብ ነው ድንቅ ነው በላይ ከአይምሮ ልብንም ያስገር የማርያም ተፈጥሮ በእውነት ለወንድማችን ዴቭ ዝማሬ መላእክትን ያሰማልን። ስለ እመቤታችን ሲዘምር አንድ ነገር በሀሳቢ ብልጭታ ፈጥሮብኝ ነው እና ስለ እመቤታችን መናገር ሳላልፍ ማልፈልገው ነገር አለ። እንግዲህ እመቤታችን ማን ነው እስቲ እዚህ ምድር ላይ? እኛ ጌታችን እንለዋለን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ። እሷ ግን ልጄ ብለዋለች፣ ጌታችን ብለው እንዲሁም ኢየሱስ ልጄም ትለዋለች ማለት ነው። ግን ማንም እንደ እሷ የታደር የለም። ቅዱስ ኤፍሬም አባ ኤፍሬም እስቲ ድንግልን መርምራት ይላል። ድንግል በእውነት የምትመረመር ብዙ ሚስጥር ያላት ነች። እንግዲህ የአምላክ ሰማያዊ ዙፋኔ ነው፣ ምድርም ደግሞ የእግሬ መረገጫ ነው የአምላክ ያለ በ15 ዓመቷ ጎረዳ በቅድስት ድንግል ማርያም ማኅፀን እንዴት ተቀመጠ የሚለው በጣም የሚያስገርም ነው፣ ድንቅ ነው። እና በእውነት ስለ እመቤታችን ድንግል ማርያም ባለማወቅ የሚናገሩ አሉና መጀመሪያ ለማወቅ ይጣሩና እዚች ምድር ላይ እንግዲህ የኃጢአት እፍረት የለባት እመቤታችን ቅድስት ድንግል ማርያም ነች። እና እሷን በማክበር የእሷን ክብር ያቀሉ ይመስላቸዋል እንጂ የእነሱ ክብር ሊቀል ይችላል እንጂ እመቤታችን ቅድስት ድንግል ማርያም አንድ የጌታችን መድኃኒታችን ኢየሱስ ክርስቶስ አክብሯታል እና ክብሯ ምንም ዝቅ ሊል አይችልም፣ ሊያደርጉትም በፍጹም አይችልም። የእነሱ ክብር ዝቅ ይላል እንጂ። ስለዚህ ለእመቤታችን ያለን ፍቅር ከሁሉም እንግዲህ እኔ በእውነት ለእመቤቴ ለቅድስት ድንግል ማርያም እዚህ ምድር ላይ ሰው ሆኖ ከተፈጠሩ በጣም ልዩ ነች። አምላክን በማኅፀኗ የተሸከመች አምላክ ያልተገባ ነገር መናገር አይገባም። እንደዚህ የምታደርጉ
እባካችሁን ተጠበቁ። በጀመሪያ አባይ ፍሬም እንዳሉት እንመርምራት፣ ቅድስት ድንግል ማርያም እንዳላት ቅድስት ድንግል ማርያምን በደንብ እንመርምራት ከመናገራችን በፊት እንጠበቅላለን። ለዲብ ለወንድማችን ዝማሬ መላእክት ያሰማልን። እውነት ጥሩም የሆነ ዜማ ነው ያሰማልን። በጣም እናመሰግናለን። እናመሰግናለን። እንግዲህ ድንግል ማርያምን ምንም ጥያቄ የለውም። ዓለም ላይ ላሉ ነገስታት ባለቤቶች እንኳን ንግስት፣ ቅድስት፣ እናታችን እያለን እናወድሳለንና ብዙዎች አምላክን ለወለደች እናታችን እንግዲህ የምንሰጠው ክብር ምናልባት ይሄ ካለማገናዘብ የመጣ ነገር ስለሆነ ቆም ብለን ብናስብ ብዙ ነገሮችን እናስተውላለንና ማስተዋልን ይስጠን ነው። ቅድስት ቤተክርስቲያናችን ደግሞ ሰውን አትሳደብም፣ ሰውን አትገስጽም፣ አንብበን እንድናስተውል መንገድ ትከፍትልናለችና። ስለዚህ ወንድማችን ዴቭ ዝማሬ መላእክት ያሰማልን። ውድ የቲአርት ሚዲያ ቤተሰቦች፣ ልዩ የበዓል ቆይታችን ይህን ይመስል ነበር። ቀጣይ ከብዙ ወጣቶች ጋር እንዲሁ ተገናኝተን በወጣትነት ዙሪያ እንዲሁም ሶሻል ሚዲያው እያመጣ ያለውን ተጽዕኖ፣ አድቫንቴጆቹን እንዲሁም ዲስአድቫንቴጆቹን እያነሳን የምንጫወት ይሆናል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እኔ ምን ያህል በንቲ ነበርኩኝ። ስለሽዋለ አቤል ኃይሉ እንዲሁም ሜሮን ሳይ ከዚህ ከስቱዲዮ በዓል እንዲመስል ወደ እናንተ ስናቀርብ ነበር። በቀጣይ ቪዲዮዎች እስከምንገናኝ ድረስ ቻናላችንን የምንለቀውን ቪዲዮዎች ወደ እናንተ እስኪ እንዲደርሱ ሰብስክራይብ እንዲሁም የደወል ምልክቱን መጫናችሁን አትርሱ። እዚህ መጣችሁ እኛን ጋር ጥሩ ቆይታ ስላደረጋችሁ በድጋሚ እናመሰግናለን። መልካም አዲስ ዓመት፣ መልካም በዓል። በቀጣይ ቪዲዮዎች እስከምንገናኝ ድረስ ሰላም። ሁሉን በሚችል በአምላክ ጥላ በረፍቱ ሐስር አርፈናልና ሰላምና ፍቅ ሕይወት በሚሰጥ ወደ ጌታችን እንሂድ እንሩጥ። ኑ በብርሃኑ ተመላለሱ ተመላለሱ ኑ በብርሃኑ ተመላለሱ የጽድቅን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። ምሕረትና ፍርድ በእጁ የያዘው የሰላም አባት መድኃኔዓለም ነው። ሕይወት የሆነን በመስቀል ውሎ ብርሃን ሰጠን ጨለማን ሽሩም። ኑ በብርሃኑ ተመላለሱ ተመላለሱ ኑ በብርሃኑ
ብርሃኑ ተመላለሱ የጽድቅን ህይወት እንድትለብሱ ኑ በብርሃኑ ተመላለሱ በድንጋይ እንዳይመታ በፈተና ውስጥ እንድትበረታ መክሰብት ከቤት እንዲከለከል ይጠብቅሃል ሌሊትና ቀን ኑ በብርሃኑ ትመላለሱ ትመላለሱ ኑ በብርሃኑ ተመላለሱ የፍቅርን ህይወት እንድትለብሱ ኑ በብርሃኑ ተመላለሱ የሚያስደነግጥ የሚያስጨንቀን ይጠፋልና እርሱን ተማጥነን በቀን ከሚበር ፍላጻ ሁሉ ይታደገናል በቅዱስ ቃሉ ኑ በብርሃኑ ተመላለሱ ተመላለሱ ኑ በብርሃኑ ተመላለሱ የጽድቅን ህይወት እንድትለብሱ ኑ በብርሃኑ ተመላለሱ ያወቀ ህይወት መሆኑ ይመላለሳል ከኃይል ወደ ኃይል ረጅም እድሜ ይጠግባል እርሱ ብርሃን ይሆናል የጸጋ ልብሱ ኑ በብርሃኑ ተመላለሱ ተመላለሱ ኑ በብርሃኑ ተመላለሱ የፍቅርን ህይወት እንድትለብሱ ኑ በብርሃኑ ተመላለሱ አቤቱ አንተ ተስፋ ነህና የምትመግብ የፍቅር መና ማዳንህኛን አስደስቶናል እንዲህ ያለ ክብ ከየት ይገኛል ኑ በብርሃኑ ተመላለሱ ተመላለሱ ኑ በብርሃኑ ተመላለሱ የፍቅርን ህይወት እንድትለብሱ ኑ በብርሃኑ ተመላለሱ ኑ በብርሃኑ ተመላለሱ ተመላለሱ ኑ በብርሃኑ ተመላለሱ የጽድቅን ህይወት እንድትለብሱ ኑ በብርሃኑ ተመላለሱ